በስማ በሁሉንፈስ ቅዱስ አምላክ በስማ በሁሉፈስ ቅዱስ አላክ በስ በሁሉንፈስ ቅዱስ አዶምላክ ን እሱ ወገኖች እንደምናላችው ትናንትና ለት ላይ ላይነበር ያቆም ነው እንደ ፈቃድ በእሱ ችርነት በሱ ረዳትነት ወደ ቀጣዩ እንሄዳለን ማለት ነው ለማስታወሲ ያክል ቁጥር ሀአት ያቆም ነው ረዳቶችን ማሰማሪት ነው ዲያብሎስ ከክፋት ሰራዊቱ ከምትወዳቸው ጓደኞች ከዘመዶች ከምታውቃቸው አሊያም ከወንዶች መካከል ረዳቶች ስላሉት በውጊያው አውድማ ብቻውን አይሰማራም። ዲያብሎስ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ በአንዳንድ ሰዎች አንድ በት ላይ አድሮ የእግዚአብሔር ልጅ ከሆነ ከመስቀል ውረድ ብሎታል ማቴዎስ 27 አ ለሰውም ቤተሰቦቹ ጠላቶቹ ይሆኑበት አለ ማቴዎስ 10 36 ተብሎ እንደተጻፈ ቤተሰቦችህን ጠላት አድርጎ ማስነሳት ይችላል ዲያብሎስ ከዘመዶች መካከል በጣም የምትወዳቸው ሰዎች ህይወትን ሊያበላሹ የሚችሉበት መንገድ በመምከር ሊያበላሹ የሚችሉበትን መንገድ በመምከር ያስነሳቸውና መንፈሳዊ ምግባራትን ከማከናወን በመታቀብ አምልኮትን እንድታስተጓጉል ሊያደርግ ይችላል እነዚህን ሰዎች እንዲያፌዙብህ አድርጎ ሊያሰማራቸውም ይችላል ስለዚህ ራስህን ጠብቅ የምታገኛቸውን ማናቸውንም አይነት ምክሮች ፊትና መልካም የሆነውን መልካም የሆነውን ብቻ ያዝ አንደኛ ተሰሎንቄ አምስት ሀያ አንድ እነዚህ ወገኖችህን ግን እናንተ እናንተ የሰይጣን መልእክተኞች ናችሁ ከማለት ራስን ከልክል ክፉ ባልንጀራ ከዲያብሎስ ወገን ሊሆን ይችላል ክፉ ባልንጀርነት መልካሙን አመል ያጠፋል ይላልና አንደኛ ቆሮንቶስ 15:33 ስለዚህ ምን ጊዜም ቢሆን በክፎች ምክር ላለመሄድ በአጠተኞች መንገድ ለዓለም ቆምና ወንበር ላለመቀመጥ የመዝሙረኛውን የመጀመሪያ መዝሙር የህይወት መመሪያ አድርግ መዝሙር አንድ እነዚህ ሁሉ ዲያብሎስ ተቀምጦ መመሪያ የሚሰጥባቸው ወንበሮች ናቸውና ዲያብሎስ ራሱ በአካል ተገልጦ ይዋጋኛል ብለህ ግን አታስብ ይህ እግዚአብሔር መንፈሳዊ ብቃቱ ላላቸውና ላላቸውና ሊቋቋሙት ለሚችሉት አባቶች ፈቅዶ የሚያደርገው ነገር ካልሆነ በስተቀር ለሌሎች እጅግ ከባዱ ጦርነት ነው ዲያብሎስ ሊተነኩስ ሲፈልግ የሚተነኩስህን ሰው ይልክብሃል ያ ሰው ደግሞ የዲያብሎስ ስራ አስፈጻሚ ወይም ረዳት ነው ወደ ኃጢያት የሚመራህንና በድለህ እንድትወድቅ ሊፈታተን ሲፈልግም ልክ እንደ ተንኳሹ የሚፈታተንህን ይልክብሃል በአጠቃላይ ኃጢአተኞች በሙሉ የዲያብሎስ ድጋፍ ሰጪዎች ናቸው ከእነዚህም መካከል የቧልትና የፌዝ ቦታዎች በእግዚአብሔር መኖር የማያምኑ ፈላስፎች ጥርጣሬን የሚዘሩ ሰዎች እና ክፉን የሚያደርጉ ከብዙች ጥቂቶቹ ናቸው እንደነዚህ ስላሉት ነብዩ ዳዊት ከወገኖቹ ጋር በመሆን አቤቱ የ ምክር ስንፍና አድርገ እንድትለው ጥለምናhallው ብሏል ሁለተኛ ሳሙኤል 15:31 በዚያን ወቅት አቤሴሎም በአባቱ በዳዊት ላይ በተነሳሳ ጊዜ አኪጦፌል ያቀበለው ምክር ለዳዊትና ለህዝቡ ጎጅ ምክር ነበር እንዲሁ ዲያብሎስ አለሙን በኑፋቄና በመውላውል ማዕበል ለመምታት ሲፈልግ ራሱን በአካል መግለጥ የለበትም ይልቁንም ይህን ኑፋቂውን ባሉት የሰው ረዳቶች በማስተማር በማስፋትና ሌሎችም በዚሁ ጥርጥር እንዲያምኑ በማድረግ ይጠቀማል እንጂ ስለዚህ በማንኛውም ጊዜና ሰዓት እግዚአብሔር ከዲያብሎስ ደባዎች እንዲያድነን መጸለይ አለብን ከዲያብሎስ ብቻ አይደለም ከመላእክቱ ከሰራዊቱ ከአጋዦቹና ከረዳቶቹ ከጠላት ኃይልና ፈቃዱን በምድር ላይ ከሚፈጽመው ሁሉ እንዲያድነን መጸለይ አለብን። የዲያብሎስ ደባዎች ወይም ስለ ዲያብሎስ የምናውቀው ከዚህ በላይ የተዘረዘሩትን ብቻ አይደለም የክፋት ጎተራው ምን ጊዜም ቢሆን አይሟጠጥም ደባዎቹም አያልቁም ቀድሞም አሁንም ወደፊትም ደባዎቹ አሉ ይኖራሉ ደባዎቹን በየጊዜው ይለዋውጣል እግዚአብሔር ምህረቱን በእኛ ላይ አድርጎ ከዲያብሎስና ከደባዎቹ ሁሉ ያድነን አሜን ያድነን ምዕራፍ አራት የዲያብሎስን ውጊያዎች እንዴት ማሸነፍ ይቻላል ይላል ቁጥር አንድ ቀደም ባሉት ሁለት ምዕራፎች ስለ ዲያብሎስ በውጊያው ውስጥ ስለሚታወቅባቸው ባህርያቱና ስለ ደባዎቹ የተነጋገር ነው እንድትፈሩት ለማድረግ ሳይሆን እራሳችሁን እንድትጠብቁ ነው ምንም እንኳ ዲያብሎስ ብልህና ኃይለኛ ቢሆንም እርሱን ማሸነፍ ይቻላል ይህ እንዲያውም በጣም ቀላል ነገር ነው ሀ ማሸነፍ ይቻላል ይላል ምንጊዜም የዲያብሎስን ውጊያዎች ማሸነፍ ከባድ እንደሆነ አድርገህ የምታስብ ከሆነ ትዝላለህ ትደክማለህ እጅን ትሰጣለህ አለ ነገር ግን ዲያብሎስ በሚዋጋህ ጊዜ እንደምታሸንፈው እርግጠኛ ከሆነ እግዚአብሔር ከምትችለው በላይ እንድትፈተን ወይም እንድትዋጋ አይፈቅድምና ታሸንፈዋለ ዲያብሎስን ተዋግተው ድል ስላደረጉት ቅዱሳን አባቶች ዘወትር በተመስጦ አስብ ዲያብሎስ እጅግ በጣም ፈታኝ ውጊያ ቢከፍትበትም ድል ስላደረገው ስለ ጻድቁ ስለ ዮሴፍ ታሪክ አስታውስ በዲያብሎስ ውጊያ ከወደቁት ከዳዊትና ከሶምሶን ታሪክም ትምህርት መቅሰን ትችላለ። የእነዚህ አባቶች መውደቅ መንስኤው ምን እንደሆነ እወቅ የወደቁ አባቶች ታሪክ ተጽፎ የተቀመጠው ከእነርሱ አወዳደቅ ተምረን ራሳችንን እንድንጠብቅ ለእኛ ጥቅም ሲባል ነው በመጽሐፍ ቅዱስና በታሪክ ብዛት ያላቸው ዲያብሎስን የማሸነፍ ገድሎች ተጽፈው እናገኛለን ምንም እንኳ ሰው እጅግ በከፋ ኃጢአት ቢወድቅም ንስሐ መግባት እንደሚችል እናውቃለን ይህ በሶምሶንና በጠቢቡ ሶሎሞን እንዲሁም በሌሎች ታላላቅ ሰዎች ታሪክ ውስጥ በግልጽ የታየ ነው ስለዚህ ከባድ ኃጢአት ሰርተን ስንጎሰቁል ዲያብሎስ ተስፋ ለማስቆረጥ ቢዋጋን እነዚህን የንስሐ ታሪኮች በማስታወስ ልንበረታታና ልንጽናና ይገባል ቅዱስ እንጦንስ ያን ያህል ከባድ የተለያዩና ብዛት ያላቸው ውጊያዎች ቢከፍትበትም አሸንፏል ከሌሎች ቅዱሳን አባቶችም ተመሳሳይ ትምህርት መውሰድ እንችላለን እግዚአብሔር ሲፈጥረን ኋላም የእኛ ስጋ ሲለብስ ይህ አፈጣጠራችን ቀድሶታል ለዚህም ነው በቅዳሴ ጎርጎሪዎስ እኔነቴን በአንተ ቀድሰህዋል በማለት የምናመሰግነው ይህ እኛነታችን ዲያብሎስን ለማሸነፍ ታላቅ ብቃት አግኝቷል መንፈስ ቅዱስ የሚያድርበት የእግዚአብሔር ቤተ መቅደሶች ነን አንደኛ ቆሮንጦስ 316 ከውሃና ከመንፈስ በመወለድም የእግዚአብሔር ልጆች ሆነናል ዮሐንስ 3 ከቁጥር 3 እስከ 5 የተሰጠነን ኃይል ስናስታውስ በዙሪያችን የከበበንንም ተጨማሪ መንፈሳዊ ኃይል ማስታወስ ይገባናል የእግዚአብሔር መንፈስ ከኛ ጋር ስላለ በወጊያዋው ድማ ላይ ብቻችንን አለመሆናችንን መርሳት የለብንም መንፈስ ቅዱስ ስለ ኃጢአት ይወቅሰናል ዮሐንስ 16 8 ሁሉን ያስተምረናል አንደኛ ዮሐንስ 227 ወደ እውነት ሁሉ ይመራናል ዮሐንስ 16 13 ታዲያ እንዴት አድርጎ ነው ዲያብሎስ የመንፈስ ቅዱስ ህብረትና ሁለተኛ ቆሮንቶስ 13:14 የመዳይነታችን የኢየሱስ ክርስቶስ ጸጋ አንደኛ 16 23 ከኛ ጋር እያለ ሊያሸንፈን የሚችለው የምንኖረውም ከክርስቶስ ጋር እንጂ ብቻችንን አይደለንም ገላትያ 2:20 ከዚህ በተጨማሪ መዳንን እንወርስ ዘንድ ወደ እኛ የሚላኩና የሚያገለግሉን ቅዱሳን መላእክት በዙሪያችን አሉ። ዕብራውያን 14 ድል ባደረጉና በዙሪያችን ልክ እንደ ደመና በከበቡን ምስክሮች መታጀባችን ከተመለከትን ሸክምን ሁሉ ቶሎም የሚከበንን ኃጢያት እናስወግድ ዕብራውያን 12 ቁጥር 1 እንበረታታና እንጽናና እንጽናና ዘንድም መዳይታችን ኢየሱስ ክርስቶስ የተናገረንን እናስታውስ እኔ እስከ አለም ፍጻሜ ድረስ ሁሉ ግዜ ከናንተ ጋር ነኝ ማቴዎስ 28:20 አሜን ከኛ ጋር ይሁን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ሮሜ 8:31 ማን ነው አይቃወመንም እያንዳንዳችንንም እንደዚህ ብሎናል አልጥልህም አልተውህም በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ከቁጥር ኢሳይያስ 15 ዘጠኝ? እኔ ካንተ ጋር ነኝ ማንንም ክፉ ሊያደርግ የሚያሚነሳብህ የለምና አትፍራ ሐዋርያት 18 10 በውጊያችን ቀናኢ እንሆን ዘንድ እስቲ ተዋግተው ድል ያደረጉት እግዚአብሔር የገባላቸውን ቃል ኪዳን እናስተውስ ለምሳሌ እግዚአብሔር ለሰባቱ አብያተ ክርስቲያናት የገባውን ቃል ኪዳን እንመልከት እኔ ደግሞ ድል እንደነሳው ከአባቴም ጋራ በዙፋኑ ላይ እንደተቀመጠው ድል ለነሳው በዙፋኔ ላይ ይቀመጥ ዘንድ ሰጠዋለሁ ራይ 3 ቁጥር 21 እንደገና 3 5 ድል ለነሳው ከተሰወረ መና ሰጠዋለሁ የንጋትንም ኮከብ ሰጠዋለሁ የህይወተንም አክሊል ሰጠዋለሁ ራይ 2 17 28 10 በእርግጥም እነዚህ ልብን በቅናትና በኃይል የሚሞሉ ቃል ኪዳኖችን የሚሰማ ጆሮ ያለው ይስማ ውጊያችንን የሚዋጋልን እግዚአብሔር መሆኑን እስቲ በትክክል እናረጋግጥ ዲያብሎስ ምንም እንኳ ኃይለኛ ቢሆንም ወሰን በሌለው በእግዚአብሔር ኃይል ፊት ምንም አይደለም ዲያብሎስ የሚያገሳ አንበሳ ተብሎ ቢሰየምም እግዚአብሔር የዚህን አንበሳ አፍ መላአኩ ልኮ ዘግቶታል ዳንኤል 6 22 በእርግጥም ሰልፉ ለእግዚአብሔር ነው አንደኛ ሳሙኤል 1747 እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ ዘጻት 14 14 የሚዋጋው እግዚአብሔር ስለሆነ ዲያብሎስን በፍጹም አትፍሩት ለ አትፍራ ምንም እንኳ ዲያብሎስ ብልህና ደበኛ ቢሆንም በእግዚአብሔር ልጆች ፊት ደካማ ስለሆነ አትፍራው ስለ ዲያብሎስ መላእክታችን እንዲህ ብሏል ሰይጣን እንደ መብረቅ ከሰማይ ሲወርድ አየሁ ሉቃስ 10 ጌታችን በመስቀል ላይ ሳለ ራስ ራሱን ስለቀጠቀጠልን አሁን እንደ ቀድሞ የዚህ ዓለም ገዢ የሚለው ስም አይስማማውም ኢየሱስ ክርስቶስ ከመሰቀሉ አስቀድሞ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ዮሐንስ 12:31 የዚህ ዓለም ገዢ ስለተፈረደበት ነው ዮሐንስ 16:11 ብሏል ይህ በመሆኑ ጌታ እባቡንና ግንጡን ትረግጡ ዘንድ በጠላትም ሁሉ ላይ ስልጣን ሰጥቻችኋለሁ ሉቃስ 10:19 ብሎናል መዳይታችን የጠላትን ኃይል ሁሉ እንደምንረግጥ ይሰጥን ቃል ኪዳን በልቦናችን ያለውን ፍርሃት ማስወጣት የሚችል ሙሉ ና ሙሉ ኃይል ያለውና መረጋጋት የሚያሳድር ቃል ኪዳን ነው ይህ ታላቅ መለኮታዊ ቃል ኪዳን ቤተ ክርስቲያን ይህ ታላቅ መለኮታዊ ቃል ኪዳን ቤተ ስለምትቀበል ዲያብሎስንና የጠላትን ኃይል ሁሉ እንዳንፈራ በመስጋና ጸሎታችን ውስጥ በየዕለቱና በየሰዓቱ እንድንደግሞ ታስተምረናለች ከዚህ ሁሉ በመነሳት በዲያብሎስ ላይ ስልጣናለን አለን እንላለን እንጂ ዲያብሎስ በእኛ ላይ ምንም ስልጣን የለውም አጋንንት በመድኃኒታችን ስም ሊገዙልንም ይችላሉ ሉቃስ አስር አስራ ሰባት ሌላው ቢቀር አምላካችን እኛ አማኞችን ከሚከተሉ የተለያዩ ምልክቶች አጋንንትን ማውጣት በግንባር ቀደምትነት ነው የጠቀሰው ማርቆስ 16:17 በእርግጥ አጋንንትን ከማውጣት ስጦታ አጋንንትን ድል ማድረግ ይቀድማል የዲያብሎስን ማታሊያዎችና ፈተናዎች ያሸነፈ ሁሉ በጽናት ሲቆም በዲያብሎስ ላይ ኃይል ስላለው ዲያብሎስ ይፈራዋል ምንም አይነት እውቀት የሌላቸው ወይም ያልተማሩ ብዛት ያላቸው መነኮሳት ዲያብሎስን በምድረበዳ በዳ ድል አድርገውታል ሰማዕታትና ናዛዚያንን ፈተናዎቹን ውጊያዎቹንና የውጊያ መሳሪያዎቹን ማርከዋል ድልም አድርገዋል የዲያብሎስ ኃይል በተገዙለት ብቻ ነው ጌቶችን የሚፈጥራቸው ባሮች ናቸው የሚለው ዜቢያዊ አነጋገር ትክክል ነው ይህም ማለት የባሮች ራሳቸውን ማዋረድ ና መገዛት ለጌቶች ድል ማድረግ ና መኩራራት ምክንያት ይሆናል ማለት ነው ለዲያብሎስ በሚገዙት ላይም ይኸው ይተረጎማል እግዚአብሔር አርነት ያወጣቸው የእግዚአብሔር ልጆች ግን በእውነት አርነት ወጥተዋል ዮሐንስ ስምንት ሰላሳ ስድስት ዲያብሎስ ከምንም አስበልጦ የሚወደው ነገር ቢኖር ሰዎች ሲፈሩት ማየትን ነው ይህ ፍርሃትህ በፊቱ ያደክመሃል ግራም ያጋባሃል በእጁ መውደቅህን ስለምታረጋግጥና ስለምትፍረከረግ ትቋቋመው ዘንድ አትችልም ይህ ፍርሃትህ በአንተ ላይ ሀይል ስለሚሰጠውም ይህን ፍርሃትን ይፈልገዋል ይሁን እንጂ ይሁን እንጂ መድኃኒታችን ኢየሱስ ክርስቶስ ፍጹም እንዳንፈራ ተናግሯል እኔ ነኝ አትፍሩ ማቴዎስ 14 27 ልባችሁም አይታወቅ አይፍራም ዮሐንስ 1427 ስለዚህ በአንተ ውስጥ ያለው የእግዚአብሔር ኃይል በውጭ ካለውና ከሚዋጋ የዲያብሎስ ኃይል ጅግ በጣም ስለሚበልጥ አትፍራ ዲያብሎስ በእግዚአብሔር ኃይል በመመካት በአካል ተራምዶ ወደ ጎልያድ በመቅረብ አሸንፎታል የዳዊትና የጎልያድ ታሪክ ለዲያብሎስ ውጊያ አይነተኛ ምሳሌ ሊሆን ይችላል ምናልባት ዳዊት ጎልያድን ሊፈራው ያልቻለበት ምስጢር ምን ሊሆን እንደሚችል ሊገርማችሁ ይችላል ዳዊት ግን እንዲህ ይላችኋል እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው እግዚአብሔር የህይወቴ መታመኛዋ ነው የሚያስደነግጠኝስ ማን ነው መዝሙር 26 ቁጥር 1 ከዚያ በመቀጠልም እንዲህ ይላል ሰራዊትም ቢሰፍርብኝ ልቤ አይፈራም ሰልፍም ቢነሳብኝ በዚህ ተማመናለሁ መዝሙር 26 ቁጥር 3 ስለሆነም በተረጋጋ ልቦና በእግዚአብሔር ረዳትነት የዲያብሎስን ውጊያ እንደምታሸንፍ በመተማመን ተጋፈጠው በእራይ ዮሐንስ ስለፍራት የተጠቀሰው ጥቅስ ምንኛ አስፈሪና ደገኛ ነው ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍስ ገዳዮችም የሴሰኞችም ይቅርታ የአስማተኞችም ጣዎትንም የሚያመልኩ የሐሰተኞችም ሁሉ እድላቸው በዲንና በእሳት የሚቃጠል ባህር ነው ይኸውም ሁለተኛ ሞት ነው ራእይ 21 ቁጥር 8 በዚህም ፈሪዎች ከማያምኑ ከነፍስ ገዳዮችና ጣዎትን ከሚያመልኩ ጋራ መመደባቸውን እንረዳለን ምናልባት ለምን ብለ ተጠይቅ ይሆናል ለዚህ መልሱ የሚፈሩ ሰዎች በቀላሉ በዲያብሎስ ስለሚማረኩ በእነዚህ ኃጢአቶች ሊወድቁ ስለሚችሉ ነው ወይም ደግሞ ዲያብሎስን የሚፈሩና ለእርሱ እጃቸውን የሰጡ ሁሉ በመጨረሻዋ የፍርድ ቀን እንደተመረጡት አማኞች ተቃውመው ስላላሸነፉት በፍርሃት ስለሚቆሙ ነው የቅዱሳንን ታሪክ ብታነብ ዲያብሎስን አይፈሩት አይፈሩት እንደነበር ትረዳለ ለምሳሌ ለቅዱስ እንጦን ስዳብሎስ በአንበሶች በነብሮች ና በተለያዩ በሚያስፈሩና ና ድምጻቸውን በሚያሸብር አውሬዎች መልክ እየተገለጠ በማስፈራራት ከባእቱ ሊያስወጣው ብዙ ጊዜ ይሞክሯል እርሱ ግን አንዳች ሳይደነግጥ በተረጋጋ ሁኔታ የሚያሳፍረውን መልስ ይሰጠው ነበር እንዲሁ ታላቁ አባት መቃርስ በዋሻው ውስጥ የአንድን ሰው የራስ ቀል እየተንተራሰ ነበር ታዲያ አጋንንት የዚያን የራስ ቅል ባለቤት ከፍ ባለ ድምፅ እየጠሩ ተነስቶ ወደ እርሱ እንዲመጣ ሲጠሩት ይህ ጻድቅ መቃርስ ምንም ሳይደናገጥ ራሱን ከተንተራሰ የራስ ቅል ላይ ቀና በማድረግ ከእነርሱ ጋር ለመሄድ ከወደድክ ተነሳና ወደ ሲኦል ሂድ ይለው ነበር ይሁን እንጂ ዲያብሎስ እነዚህን ታላላቅ ቅዱሳን አባቶች በተዋገበት ውጊያ አንተን ስለማይዋጋህ አትፍራ የሚያጽናናህን የሐዋርያውን ቃል አድምጥ ከሚቻላቸው መጠን ከሚቻላቸው መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው አንደኛ ቆሮንቶስ 10:13 ስለሆነም ዲያብሎስ ካቅማቹ በላይ በሆነ ነገር እንዲፈትናችሁ እግዚአብሔር አይፈቅድለትም ማለት ነው በመቀጠልም ተታገሱም ዘንድ እንደም እንድትችሉ ከፈተናው ጋራ መውጫውን ደግሞም ያደርግላችኋል ይላል አንደኛ ቆሮንቶስ 13 ስለዚህ አጋንንት በኃጢአትም ሆነ በፍርሃት ቢዋጓችሁ አትፍሩ ዲያብሎስ ጩኸት በማስነሳት ብዙዎችን ሊያሽብርና ሊያስፈራ ይችላል ይችላል ጽናት ያለውን ያለውን አማኝ ግን ምንም ሊያደርገው አይችልም የዲያብሎስ ጩኸት ከቀበሮችና ከከበሮ ምሳሌ ጋራ ይዛመድብኛል አንድ በዛፍ ላይ ተንጠልጥሎ ነፍስ በነፍስ ቁጥር እየተጋጨ ነፋስ በነፋስ ቁጥር እየተጋጨ በጣም የሚያውቅ ድምጽ የሚፈጥር ከበሮ ነበር በዚያው በኩል የምታልፍ ቀበሮ ይህን ድምጽ በመጀመሪያ ስትሰማ ትፈራለች ትረበሻለች ተደነገጠማለች ይላል እዚህ ጋር እናቁም እንደ እግዚአብሔር ፍቃድ ጊዜ ካገኘ ወደ በኋላ ላይ ቀጥላለሁ ገጽ 78 ደርሰናል ያነበብነውን ለኦል እግዚአብሔር እሱ በቸርነቱ በልቦናችን ጽላት ላይ ይጻፍልን ወላዲት አምላክ ጸሎት ልመና ማላጅነቱ አይለየን ቅዱሳን መላክ ተራዳይነታቸው ጻድቃን ሰማታት ቅዱሳን አባቶቻችን ጸሎት በረከታቸው አይለየን ወስባት ለእግዚአብሔር ወለውላዲቱ ድንግል ወለመስቀሉ ክብር ለዓለም አለም አሜን ይቆየን እግዚአብሔር ይስጥልኝ በጸሎታችሁ ወለተ ይገርግስ አስቡ